አሁን እስካሁን የሰራናቸውን ኦብጀክቶች እና ሌየር ካንቫስ ተጠቅመን አንድ ቀለል ያለ ኤግዛምፕል እኒህ እዚህ ጋር ኮዱ አለ ስትረን እያደረግን እያንዳንዱ ላይ ምን እንደሚሰራ እናየዋለን። ቅድሚያ ያው አውትፑቱ ይህን ይመስላል። እዚህ ገምተት ቀለል ያለ ስቴዲየም ነገር ነው። ዋና አራት ማዕዘን አለ። ከጀርባ በኩል ትራኮች አሉ። እሱ ነገሮች እስቲ እንዴት እንደተሰሩ በቀላሉ እናየው። ያው የተሟላ አይደለም ግን ቤዚካሊ ያው የምትረዱበት ማለት ነው። ከላይ ጀምረን ፍሮም ሴሽን ግራፊክስ የሚለው ቅድም ያየነው ነው። እዛ ውስጥ ያሉ ካንቫስ ይሁን ሌሎችን ኦብጀክቶች እንድንጠቀም ኢምፖርት የምናደርገው ነው። ስቴዲየም ይባላል የካንቫሳችን ስም። ካንቫሱ ስም በስንት ነው? 1200 ሄይቱ ነው። ዊድዙ 800 ደግሞ ሄይቱ 1200 በ800 ስታዲየም ዶስ ሴት ታይትል። ሴት ታይትል ደግሞ ምን ነበር የሚያደርግልን? የካንቫሳችንም ወይም የግራፊክሳችን ታይትሉን ነው ኤዲት የምናደርግበት ማለት ነው። እሺ ሴት ባክግራውንድ ከለር ደግሞ ያው ሴት ባክግራውንድ ከለር የካንቫሱን ባክግራውንድ ከለሩን ቼንጅ ለማድረግ ነው። እዚህ ጋር የሰጠነው በአርጂቢ ነው። አርጂቢ ተፕል አድርጋችሁ የሬድ የግሪን እና የብሉን ቫሊዩ ስትሰጡት ማለት ነው። አሁን ያው ባክግራውንድ ከለሩ ምን እንደሚመስል አይታችሁታል። ያው ሙሉ በሙሉ አረንጓዴ ባይሆንም ወደ አረንጓዴ ያደላችሁ ከጀርባ ያለችው ማለት አረንጓዴ የምትመስለው እሷ ነች። ምን የሰጠነት በተፕል ሰተን ባክግራውንድ ከለሩን ቼንጅ ያደረግ ነው። እሺ ሜዳ የሚባል ሌየር አለ። ያው የምታዩት ፊልዱ አለ አይደል? የአራት ማዕዘኑ እሱ ሜዳ በሚባል ሌየር ነው ያዘጋጀ ነው። እሺ ሜዳው ምን ምን ይኖረዋል? እስቲ ፊልድ የሚባል አንደል። ፊልድ ማለት አራት ማዕዘን ነው። ፊልዳችሁ ምንድናት? ሬክታንግል ነው 800 በ400 800 ሆሪዞንታል ነው 400 ቨርቲካል። ሴንተር ፖይንታችን ደግሞ 600 400 ማለት ነው። ሴንተር ፖይንታችሁ 600 400 ነው። እሺ ፊልድ ሴት ቦርደር ከለር በዲፎልት ቦርደር ከለሩ ጥቁር ነበር የሚሆነው፣ ግን የሜዳ ቦርደር ከለር ያው ጥቁር አይደለም መሆን ያለበት። ምን አይነት ነው መሆን ያለበት? ዋይት ነው መሆን ያለበት ማለት ነው። ስለሆነ ይሄ የምናደርገዋለን ማለት ነው፣ ዋይት ነው የምናደርገው ነው። እሺ ያው ሬክታንግላችሁ 800 በ400 ማለት ነው። ሴት ቦርደር ከለር ያለላችሁ ምኑ ነው? ቦርደር ከለሩ ዋይት ነው እንደምታዩት ማለት ነው። ሴት ፊል ከለር ከለሩን ደግሞ ውስጡ ያለውን አይተነዋል። ፊል ከለር ካላላችሁ ባይ ዲፎልት የሚይዝልን ከጀርባ ያለውን ባክግራውንድ ከለር ነበር፣ ግን የሜዳውን ከለር ያው ትንሽ ለየት እንዲል አድርገነዋል። እዚህ ጋር የምታዩት በተፕል የሰጠነው ማለት ነው። ይሄ የተወሰነ እንዲለይ ሆኗል። ቦርደር ዊድዙ ሶስት ነው፣ የተወሰነ የወፈረ ነው። መጨረሻ ላይ አሁን የሰራችሁት ፊልድ የሚለው ምን ላይ ነው? ሌየራችን ላይ አዳረግ ነው። ሌየራችን ያው ሜዳ ይባላል። ሜዳ የሚባል ሌየር ላይ ነው ምን አዳረግ ነው ማለት ይሄን የሰራነውን ፊልድ አራት ማዕዘኑን ማን ላይ አደረግ ነው ማለት ነው? ሜዳ የሚባለው ሌየር ላይ እሱ ማለት እዚህ ጋር እንምጣ። አሁን የሰራናት የቷ ነች? እቺ አራት ማዕዘን ነው። እቺ ማለት የምታዩት አራት ማዕዘን እሷ ነች ፊልድ የምትባለዋ። ወደ ጎን 800 ነች፣ ቨርቲካል 400 ነው። ከለሩ ደግሞ ቦርደር ከለሩ ዋይት ብለነዋል፣ ያው የምታዩት ማለት ነው። እንደገና ቦርደር ውጅዙም ሶስት ነው። ሶስት ማለት ያው ከኖርማሉ በትንሽ ይወፍራል። ባይዲፎልት አንድ ነው ብያቸዋል፣ እሱ በጣም ቀጭን ነው። ይሄ ሶስት ነው ማለት ነው። ባክግራውንድ ከለሩን ደግሞ እንደምታዩት ነው። እዚህ ጋር የምታዩት የሜዳው ከለር እና ከጀርባ ያለው ባክግራውንድ ከለሩ አይገናኝም፣ የተወሰነ ልዩነት አለው። እና ይሄ ፊልድ ከለር በሚለው ነው ቼንጅ የተደረገው ማለት ነው። እናች ሜዳችሁ ፊልዱ ይህን ይመስላል። ቀጣይ ደግሞ እስቲ ሌላ የሰራ ነው እኒህ። ቀጣይ ሀፍ ዌይ ላይን፣ ያው ሜዳ ላይ ሁለቱን ሜዳዎችን ለሁለት የሚከፍል ላይን አለ። እሱን ላይን እኒህ፣ እሱ ላይን ደግሞ ፓዝ ነው። ፓዝ አድርገን የሰራ ነው። ፓዝ ብለን ሁለት ፖይንት ነው የምንሰጠው፣ ከላይ ያለውን ኢንድ ፖይንት እና ከታች ያለውን ፖይንት ማለት ነው። ፖይንታችን 600 200 እና 600 600። ይህን ፖይንት ስትሰጡት መሀል ለመሀል ይከፍለዋል። ከዛ በኋላ ተመሳሳይ ነገር ነው። ቦርደር ከለሩ ያው ነጭ ይሆናል። ቦርደር ዊድዙም ደግሞ ምን ይሆናል ማለት ነው? ሶስት ይሆናል። ቦርደር ከለራችሁ ነጭ ነው፣ ቦርደር ዊድዙ ሶስት ነው። ከዛ በኋላ አሁን የሰራውን ሀፍ ዌይ ላይንም ማን ላይ? ሜዳ የሚባለው ሌየር ላይ አድ እናደርገዋለን። ሜዳ ቶታል ሁሉንም የሚይዝላችሁ ሌየሩ ነው። እሺ ቀጣይ ላይስ ማን ያለው? ይሄን ረን አድርጋችሁ እስቲ እዩት። እሺ እስቲ ይሄን ረን አድርገን እስቲ ያለውን ነገር እንዴ። ከዚህ በተጨማሪ ምን አይነት ነገሮች አሉ? መሀል ላይ ያለችው ሰርክል አለች። እዚህ ጋር የምታዩት ሁለት ሰርክል ነው። አንድ ይሄ ትልቁ ሰርክል አለ፣ ሴንተር ሰርክል። መሀል ላይ ደግሞ ሴንተር ስፖት የምትባል አለች። ያው ኳስ ማስጀመሪያ ማለት ትንሽ ሰርክል። ሁለቱም ሰርክል ነው። ልዩነቱ ያው ራዲየሱ መለያየቱ ላይ ነው። እስቲ ምን እንደሚመስል እንየው። እዚህ ጋር ስታዩት ኮዱ ላይ ሴንተር ሰርክል የሚባል አለ። ሰርክል ነው፣ ራዲየሳችሁ 70 ነው። ያው ራዲየሱ ተለቅ ያለ ሴንተር ፖይንት ያው እዚህ ጋር የሰጣችሁ 600 በ400 ነው። ይሄ ሴንተር ሰርክላችሁ ቦርደር ከለሩ ዋይት ነው፣ ያው ዙሪያው ማለት ነው። ቦርደር ከለሩ ዋይት ነው፣ ቦርደር ዊድዙ ደግሞ ሶስት ነው ማለት ነው። ከዛ በኋላ ይሄንንም ወደ ማን ሜዳ ወደሚባለው ሌየር አድ ታደርጉታላችሁ። ቀጥላችሁ ደግሞ ሴንተር ስፖት የምትባል አለች። ሴንተር ስፖት ያው ትንሽ ያው ማለት ነው። ሰርክል ነች፣ እሷም ራዲየሳ 3 ነች። ካያችሁት ትንሽ የሆነች 3 ማለት ነው። እሷም ቦርደር ከለሯ ዋይት ነው። ያው ቦርደር ዲዛይን 3 ነው፣ ግን ይሄ ውስጧ ነጭ ነገር ነው የተሞላው። ፊል ከለር አድርገናል። ሴት ፊል ከለር ማለት ውስጧ ነጭ ሆኗል ማለት ነው። እንደምታዩት እዚህ ጋር ውስጧ ነጭ ነው ያለው። እዛች ትንሿ ሰርክል ላይ ውስጧ ነጭ እንዲኖር ያደረጋት ምንድን ነው ማለት ነው? ፊል ከለር የሚለው መሙላታችሁ ነው። እሷንም ሜዳ ወደሚባለው ሌየር አዳረጋችሁት ማለት ነው። ሶስት ከዚህ ድረስ ያለውን ያየነው ነገር ነው። ከሱ እንምጣ ወደ ፔናልቲ ኤሪያ ፓርት እንምጣ። ፔናልቲ ኤሪያ ሊፍት በግራ በኩል ያው ሜዳው ሁለት ፓርት ነው የሚኖረው፣ በግራም በቀኝም። በግራ በኩል ያለውን እንስራ። ያው በቀኝ በኩል ያለው አልተሰራም፣ ያው እናንተ ትጨርሱታላችሁ። ፔናልቲ ኤሪያ ሊፍት የሚባለው ያው ሌየር ነው ክሬት ያደረኩለት። እስቲ በፔናልቲ ኤሪያ ሊፍት በኩል ምን ምን አለ? እዚህ ጋር የምታዩት ይሄ ፔናልቲ ኤሪያ አለ፣
ጎልኪፐር ኤሪያ አለ፣ እዚህ ጋር ፔናልቲ ስፖት አለች፣ ፔናልቲ አርክ ከርቮ አለ። እነዚህ እነዚህ ነገሮችን ጨምረን የምናስቀምጥበት አንድ ሌየር ክሬት እናርግ። ማን ይባላል እሱ? ፔናልቲ ኤሪያ ሌፍት የሚባለው ማለት ነው። እሺ ቅድሚያ ፔናልቲ ኤሪያውን እንስራት። ፔናልቲ ኤሪያው ማለት ማናት? እዚህ ጋር ምታያት ማለች የውጨኛ ከላይ በኩል ያለችው። ይህም በብዙ ነገር መስራት ትችላላችሁ። አንደኛ በሬክታንግልም መስራት ይቻላል። ሁለተኛ በፓዝ መስራት ይቻላል። እችን ፓዝ አንድ፣ እችን ሁለት፣ እችን ሶስት እያደረጋችሁ በፓዝ በፖሊገን በፈለጋችሁት ነገር መጠቀም ይቻላል ማለት ነው። እዚህ ጋር እኛ የሰራነው በፓዝ ነው። አንድ ኢኒሻል እዚህ ጋር ያለችውን ፖይንት፣ ቀጥሎ እዚህ ጋር ያለችውን ፖይንት፣ ሶስት አራቱን ፖይንት አገናኝተን ማለት ነው። የቴቱ ጋር ኢኒሻል እቺ ነች፣ ሁለተኛ ፖይንቴ ነው፣ ሶስተኛ ፖይንቴ፣ አራተኛ ፖይንት። አራቱን ፖይንት አገናኝተን በፓዝ እንጠቀም ነው። ፓዝ ብለን አራት ፖይንት 200 300 ላይ አለ 300 300 300 500 እና መጨረሻ ላይ ደግሞ የምታዩት 200 በ500 ማለት ነው። እነዚህን ፖይንቶች ተጠቅመን ምን አረግን ማለት ነው? ፔናልቲ ኤሪያውን ክሬት አድርገናል ማለት ነው። ፔናልቲ ኤሪያችሁ ተሰራ። ከዛም ፔናልቲ ኤሪያው ቦርደር ከለሩ ኋይት ይሆናል። ቦርደር ዊድዙን ደግሞ 3 አድርገን ወደ ፔናልቲ ኤሪያ ሊፍት ወደሚባለው ሌየር ጨመር ነው። ፔናልቲ ኤሪያ ሊፍት ወደሚባለው ሌየር ጨመር ነው ማለት ነው። ጎልኪፐር ኤሪያ፣ ጎልኪፐር ኤሪያ የምንላ ደግሞ ትንሿ ነች። ፔናልቲ ኤሪያ ትልቁ ነው። ጎልኪፐር ኤሪያ ደግሞ እዚህ ጋር የምታዩት ማለች ትንሿ ፓርት ነች። እሷም ምንም ልዩነት የላትም፣ ፖይንቱ ነው እንጂ የሚቀየር። አሁንም ይህም በአራት ፖይንት ነው ፓዝ የምትፈጥሩት። አራቱ ፖይንቶች እዚህ ጋር የምታያቸውን ይዛችሁ አራቱን ፖይንት ተጠቅመን ምን እንፈጥራለን ማለት ነው? ፓዝ እንፈጥራለን ማለት ነው። እሱን ይዩት። ጎልኪፐር ኤሪያ ብለን አሁንም ፓዙን ብለን ያ ፖይንቶቹን ነው የሰጠናቸው የሚገኙበትን ፖይንት። ሶ ጎልኪፐር ኤሪያ ምን ይላል? ሴት ቦርደር ከለር ዋይት ነው ቦርደር ከለሩ፣ ዊድዙ ሶስት ነው። እሱንም ወደ ሌየራችን አድ እናደርጋለን ማለት ነው። ይህ ግልጽ ነዋል። እዚህ ጋር የምታዩት ያው ሁለቱን ሰራ፣ እቺን ሰርተናል አንድ። ሁለተኛ ደግሞ እዚህ ጋር የምታዩት እቺን ጎልኪፐር ኤሪያ። አሁን ደግሞ እቺ ስፖቷን እንስራ፣ ፔናልቲ ስፖት። ቀጥሎ ደግሞ እቺ ከርቫን እንሰራታለን ማለት ነው፣ አርካችንን። እሺ ፔናልቲ ስፖት፣ ፔናልቲ ስፖት ማለት ትንሽ ይዋ ማለት ነች፣ ሰርክል ነች። ራዲየሷ 3 የሆነ ሴንተር ፖይንቷን እዚህ ጋር አስቀምጥኩኝ። ቦርደር ከለሩ ዋይት ይሆናል፣ ቦርደር ዊድዙ 3 ይሆናል፣ ሴት ፊል ከለሩ ዋይት ይሆናል ማለት ነው። ይሄ ከቀድሙ ስፖት ሴንተር ስፖት ጋር ተመሳሳይ ነገር ነው፣ ፖይንቱ ብቻ የሚለየው። ፔናልቲ ስፖት አሁንም ምን ላይ ፔናልቲ ኤሪያ ሌፍት የሚባለው ሌየራችሁ ላይ አርት አደርጋላችሁ። ቀጥሎ ፔናልቲ አርክ ዋጋ እንምጣ። ፔናልቲ አርክ ማለት የቷ ነች? ከፔናልቲ ኤሪያ ውጭ ያለችው አርክ ማለት ነው። እሷን በለመስራት እቺን እዚህ ጋር ምነትን ለመስራት የምንጠቀመው ኤሲፒ ላይን ነው። ኤሲፒ ላይን ሶስት ፖይንት እንሰጣታል። አንድ እዚህ ጋር፣ ሁለት እዚህ መሀል ላይ፣ ሶስተኛ እዚህ ጫፍ ላይ። ሶስቱን ሰተን ኤሲፒ ላይን ስናደርግ ከርቭ ነው የሚፈጥርልን ማለት ነው። ምን ይፈጥርልናል? ከርቭ ይፈጥርልናል። እዚህ ጋር ነው ፔናልቲ አርክ የምትባለው ኤሲፒ ላይን ነች። ሶስት ፖይንቶችን የሰጠናት 360 350 400 እና 300 440 እዚህ ጋር የምታያቸው ሶስቱን ፖይንት ሰጣችሁ ኤሲፒ ላይን ስታደርጓት ምን ሆነ ማለት ነው? ከርቭ ነገር ነው የሰጣችሁ። ቦርደር ከለሯ ሀይት ይሆናል፣ ቦርደር ዊድዙ ደግሞ ሶስት ይሆናል። ይህንንም ወደ ማን አድ እናደርጋለን? ፔናልቲ ኤሪያ ሌፍት ወደሚለው ላይ አድ እናደርጋለን። መጨረሻ ላይ ፔናልቲ ኤሪያ ሌፍት የሚባለውን ሌየር የትኛው ሌየር ላይ ከተት ነው? ሜዳ የሚባለው ሌየር ላይ። አንድ ሌየር ውስጥ ሌላ ሌየር መክተት ይቻላል፣ ችግር የለው። ሜዳ የሚባለው ማን ነበር? ከላይ ሁሉንም ጠቅልሎ የያዘልን ማለት ነው። እቺ ሌየር ማለት አራት ማዕዘን ፊልዱን ሊሆን ይችላል፣ ሴንተር ሰርክሉን፣ ሴንተር ሀፍዌይ ላይ ሁሉንም የያዘልን ሌየር ነበር። አሁንም ፔናልቲ ኤሪያ ፓርቱን ማን ላይ ያስገባ ነው ማለት ነው? ሜዳ የሚባለው ላይ ያስገባ ነው። ሜዳ ደግሞ ምንድን ነው? ሌየራችን ነው። እሺ አሱ ስቴዲየም የሚል ደግሞ ቴክስት አለ ከላይ ያያችሁ ቴክስት። እሱን ቴክስት ደግሞ እንዴት የመጣ የሚለውን እኔ ውስጥ እዚህ ጋር የተጻፈው ቴክስት አሱ ቴክስት አሱ ስቴዲየም የሚለውን በምን ፎርም ነው የመጣው? እዚህ ጋር የምታዩት ቴክስት አለው ሜሴጁን አሱ ስቴዲየም አለው። ሳይዙ 30 ነው። ፖይንቱ ደግሞ ሴንተር ፖይንቱ እዚህ ጋር የምታዩት ፖይንት ነች ማለት ነው። ከዛም ሴት ፎንት ከለር፣ ፎንት ከለሩ ያው ባይ ዲፎልት ጥቁር ነበረ፣ ኋይት ነጭ ታረጉታላችሁ። እሱንም ሜዳ የሚለው ሌየር ላይ አድ ያደረግነው ማለት ነው። ይሄ ግልጽ ነዋል። ሶ ሜዳ የሚባለው ከትራኩ ውጭ ያለ ሁሉንም ነገሮች የያዘልን ሌየር ነው። አሁን የቀረን ትራኩ ብቻ ነው። ዙሪያ ላይ ያለው ትራክ ነው የቀረን። ሌላው እንዳለ ሰርተን ማን ላይ አስቀምጠነዋል? ሜዳ የሚባለው ሌየር ላይ። መጨረሻ ላይ ይህንን ሌየር ማን ላይ አድ እናደርገዋለን? ካንቫሳችን ላይ አድ እናደርጋለን። እሺ ረንትራክ፣ ረንትራክ የሚል ደግሞ ምን አለ? ሌየር አለ። ከጀርባ ያለውን ትራኩን የምንሰራበት ማለት ነው። ይሄ ሌየራችን ነው። እሺ እንዴት ነው የተሰራው ከተባለ ትራክ የሚባል አለ፣ ቀዩ ማለት ነው። ኤሊፕስ ነው ያደረግነው። ኤሊፕሳችን 1200 በ700 1200 ሆሪዞንታል፣ 700 ቨርቲካል። ሴንተር ፖይንታችን እዚህ ጋር የሰጠነው ፖይንት ነው። የሰጠነው ሴንተር ፖይንቱ ነው። ትራኩ ሴት ቦርደር ከለር፣ ቦርደር ከለሩ ነጭ ነው፣ ቀይ ነው። ሬድ የምታዩት ማለት ነው። ከጀርባ ያለው ትራክ ቀይ ነው። ቦርደሩ ዊድዙ 50 ነው። 50 ስላለ ነው በጣም ሰፊ ነው ካያችሁት። የዚህ ሊፕስ ቦርደሩ ከዚህ ጫፍ እስከዚህ ጫፍ ማለት ነው። ይሄ እንዲሰፋ ያደረገው ምንድን ነው? ዊድዙን ከጨመራችሁለት ሰፊ ነው የሚሆንላችሁ ማለት ነው። ስለ ቦርደር ዊድዙ 50 ስታደረጉት ይህን የሚያክል ሰፍቶላችኋል። ከዚህ በኋላ አሁን ነጭ ነጭ የሆኑትን ምኖች መጨመር ነው፣ ሌሎች የሊፕሶች መጨመር ነው። ትራክ ዋን ትራክ ቱ እያለን እዚህ ጋር አሁን ትራክ ዋንን ይሄ ትራክ ዋን ምንድን ነው? ኤሊፕስ ነው። 1200 በ700
ፖይንቱ 600 400 ላይ ቦርደር ከለሩ ዋይት ነው ቦርደር ቪዙ 3 ነው ማለት ነው ሶ ይሄንንም ማን ላይ ረን ትራክ የሚለው ሌየር ላይ አድ አደረግነው ረን ትራክ የሚለው ሌየር ነው እሱ ላይ አድ አደረግነው ትራክ 1 ትራክቱም እንደዛ ትራክቱም ኤሊፕስ ነው የምታረጉት ልዩነቱ ምንድነው ጋፑ እየሰፋና እየጠበበ ነው ማለት አሁን ዊድዙ ቀነሰች የመጀመሪያው 200 ነበር አሁን 100 በ680 180 በ680 50 አትሪቢዩት ነው ያለው ትራክቱ ትራክ 3 ትራክ 4 ትራክ 5 አምስቱም ሚላየው ምናቸው ነው ማለት ዊድዝ እና ሄታቸው ብቻ ነው የምትቀያየሩት ዊድዙ 220 ሆነ 160 240 ያረጋችሁ ዊድዞቹን ነው የምትቀያየሩት ሌላው ተምሳይ አትሪቢዩት ነው ያለው ማለት ነው ሶ መጨረሻ ላይ ማና ማን ነው ራን ትራክ እና ሜዳ የሚሉትን ሁለቱን ሌየሮች ስቴዲየም የሚባለው ካንቫሳችሁ ላይ ካንቫሳችሁ ስቴዲየም ነው ስንነሳ አይታናል እዚህ ካንቫስ ላይ ምን እናረጋዋለን ማለት ነው አድ እናረጋዋለን ነው አሁን ይሄን ራን አርገን ነው እስቲ ራን አርገን ስናየው እዚህ ጋር የምታዩት ምን ነበር ይሄ ሜዳ የሚባለው ሌየር ነው መጨረሻ ላይ ካንቫሳችን ላይ አደረግነው ይሄ ደግሞ ትራካችን ነው ትራኩን ለመስራት ምን ተጠቀመን መጀመሪያ ትልቁን ኤሊፕስ አርተን ዊድዛችንን አሰፋነው ከዛ በኋላ ትናንሽ አምስት ኤሊፕሶች ናቸው ያሉት ማለት ነው ዊድዛቸው በጣም ያነሰ አምስት ትናንሽ ዊድዞች ትናንሽ ኤሊፕሶች እነሱን ተጠቅመን ይሄን ምታይቱን ሰርታችኋል ያው ሌሎችን ብዙ እነ ፖሊጋን ተጠቅማችሁ ክሎዝድ ኤስፒ ላይ ስኩዌርን ተጠቅማችሁ ሌሎች ብዙ ነገሮችን መስራት ይችላል ለአሁን ያው ይሄን ይመስላል ማለት ነው